በአጠቃላይ ለ 2014 ዓ ም ፈተና የተመዘገቡት ተማሪዎች በማህበራዊ ሳይንስ 62111 ለተፈጥሮ ሳይንስ 365243 በድምሩ 985354 ተማሪዎች ናቸው ከዚህ ውስጥ የተፈተኑት ተመዘገቡ ማለት ሁሉም ፈተና ቦታ መጥተዋል ማለት አይደለም በአንድ ምክንያቱ የበሌላ ፈተና ቦታ ሳይመጡ የሚቀሩ ይኖራሉ ከዚህ ውስጥ 92.2% ብቻ ነው ይሄውም ለማህበራዊ ሳይንስ በተፈጥሮ ሳይንስ ደግሞ ተመዝግበው ግን ያልተፈተኑ ፈተና ቦታ ከመጡ በኋላ የተፈጠረውን እንትን አይደለም እናወራው እሱን በኋላ እናወራለን ግን ጭራሽ ፈተናም ቦታ ያልደረሱና እንትን ያላሉ ፈተናውን ያልወሰዱ የተፈጥሮ ሳይንስ 27839 ማህበራዊ ሳይንስ 49259 በጠቅላላው 77098 ተማሪዎች ተመዝግበው ግን ፈተናውን ሳይወስዱ ቀርተዋል። ፈተናው ቦታ ከመጡት ውስጥ ደግሞ በአንድ ምክንያት ወይም በሌላ በደንብ ጥሰት ፈተናው በሚሰጥበትና ለሁሉም ተማሪ በተነገረው የፈተና አሰጣጥና አካሄድ ደንብ መሰረት ፈተናውን ያልወሰዱ ለዛሬ ለምንሰጣቸው አናሊሲስ እነሱም ከዛ ስታቲስቲክስ ይወጣል እነኛ በአራት ሜጀር ካታጎሪዎች ልንከፍላቸው እንችላለን አንደኛ ያልተፈቀዱ ወይም የተከለከሉ ነገሮች ይዞ ይገቡ ምሳሌ ስልክ ኦር ምናምን ይዘው በፈተና ክፍል በመገኘታቸው ሁለተኛው በቡድን ሆነው ለመኮራሪ የሞከሩ ፈታኞችን አስወጥተው እርስ በርሳቸው ራሳቸውን ፈታኞች ራሳቸው ኮራጆች ሆነው የሰሩበት በግል የደንብ ጥሰት የፈጸሙ በግለሰብ ኩረጃ መኮራሪች እና በመጨረሻም በአጠቃላይ ፈተናውን ጥለው የወጡ ተማሪዎች ከዚህ አናልሲስ ውጪ ናቸው ይህ ቁጥር ሚኒንግ በአጠቃላይ በደንብ ጥሰት ምክንያት ከንትኑ የተገለሉት በግል የፈተና ደንብ በመጣስ የተቀጡ 1151 ተማሪዎች በቡድን የፈተና ደንብ በመጣስ የተቀጡ 5329 ተማሪዎች ፈተና ጥለው በመሄድ የፈተና ደንብ በመጣስ የተቀጡ 13690 ተማሪዎች በአጠቃላይ 2170 ተማሪዎች ከዚህ ትንተና ውጭ ናቸው ሶ በትንተናው የተካተቱ ተማሪዎች ስለዚህም ከተመዘገቡት 985354 ተማሪዎች ውስጥ ፈተና ቦታ ባለመውጣት ተቀሩት እና በደንብ ጥሰት የተቀጡትን ተማሪዎች ስንቀንስ ዘጠና ስድስት ሺ አምስት መቶ ሀያ ተማሪዎች ፈተናውን ወስደው ሌጅትመት ግሬድ አግኝተው አሁን አናሊሲስ የምንሰራበት ቁጥር ላይ ያለው ተማሪ ማለት ነው መሰረታዊ መረጃውን እዚህ ላይ ላብቃ የፈተና ውጤቱን በሚመለከት መናገር ልጀምር አንደኛ የመጀመሪያው በአጠቃላይ በሀገር አቀፍ ደረጃ የተመዘገበው አማካይ ውጤት አማካይ ማለት ሁሉም ተደምሮ በተማሪዎቹ ሲካፈል የተገኘው አማካይ ውጤት ሁሉንም ትምርቶች በአንድ ላይ ከወሰድን አማካይ ውጤቱ 29.25 ነው ከመቶ 29.25 ከዚህ ውስጥ ከፍተኛ ውጤት 32.9 ከመቶ የተገኘበት ኬሚስትሪ ዝቅተኛ ውጤት ደግሞ 25 የተገኘበት የማህበራዊ ሳይንስ ሂሳብ ትምህርት ክፍሎች ናቸው ትምህርቶች ናቸው ሁለተኛ ዴታውን ለማየት የሞከርንበት አንዱ እንትን በጾታ ለይተን ነው እነኚህን ነገሮች ምናደረገው እንድናገኝ የምንፈልገውን ስዕል በተለያየ መልክ ነጥለን ለማቅረብ እንድንችል ነው አማካይ ውጤቱን ስናይ የወንዶች 30 ነጥብ 23 ሲሆን የሴቶች ደግሞ 28 ነጥብ 09 ነው በሁሉም የትምህርት አይነቶች ስታቲስቲካሊ የጎላ ልዩነት ያመጣ ልዩነት በወንዶችና በሴቶች መካከል ታይቷል ወንዶች ከሴቶች የተሻለ ስታቲስቲካሊ ሲግኒፊካንት የሆነ የውጤት ልዩነት አምጥተዋል በኋላ ላይ ከፖሊሲ አንጻር ያምን ማለት ነው የሚለውን እነጋገርበት እንችላል ሀገራዊ የትምህርት የተማሪዎች ውጤት በትምህርት መስክ ወይም በስትሪም ሶሻል ሳይንስ ቨርስስ ናራል ሳይንስ ብለን ብንከፍለው የተፈጥሮ ሳይንስ በአማካይ የተገኘው ሚን ስኮሩ ማለት ነው 31 ነጥብ 6 ሲሆን የማህበራዊ ሳይንስ ደግሞ 27.79 በሁሉም የትምርት አይነት በሁሉም የትምህርት አይነት ተፈጥሮ ሳይንስ ከማህበራዊ ሳይንስ የተሻለ ውጤት አምጥተዋል ተፈጥሮ ሳይንስ ተማሪዎች የተፈታኞቹን አይነት ደግሞ በተመዘገቡበት ሁኔታ አንጻር የሚያመለክት ነው ይሄ ዴታ የምታዩት ሶስት አይነት ተፈታኞችን ለይተን ነው ያቀረብ ነው ቀዩ የማታ ተማሪዎችን የሚመለከት ነው ሰማያዊው ዳርክ ሰማያዊው ፕራይቬት ተማሪዎችን የሚመለከት ነው ላይት ሰማያዊው ሬጉላር ተማሪዎችን የሚመለከት ነው ቢጫው የሁሉንም ቶታል የሚመለከት ነው። ናው የሚቀጥለው ዴታ የሚቀጥለው ትንተና ይሄ ሳይሆን ይሄ የፈተናውን ውጤት በክልሎች ለይተን ለማየት የሞከርንበት ነው እና የፈተናውን ውጤት በክልሎች ስናይ አይታችሁ እንደሆነ እዛ ጋ ያለችው አንድ ላይ እንደው ከፍ ብለው ትንሽ የኒውዮርክን ፎቅ የሚመስሉት ካልሆነ በቀር ሌሎቹ የተከረከመ ነው በሙሉ አንድ አይነት ነው ይመስላል እላይ ለብቻቸው የምታዩቸው ከሞላ ጎደል በሶስቱ የከተማ ክልሎች ውስጥ የተገኘው ውጤት ነው አዲስ አበባ ሀረሪ ድሬዳዋ ሶስቱ ቦታዎች ስታቲስቲካሊ ሲግኒፊካንት በሆነ መንገድ ከሌሎቹ ክልሎች የተሻለ ውጤት አምጥተዋል በተቀሩት ክልሎች መካከል ግን ያለው ልዩነት በጣም በጣም ትንሽ ነው ለዚህ ነው የተከረከመ ሳር የሚመስለው ከታቻል

ሁሉም ተማሪዎች ናቸው ወይ ጥሩ ያልሰሩት ኦፍኮርስ አይደለም አይደለም አሚን ያጠና ስራይ ብሎ ይሄን የተከታተለ የተሻለ ውጤት ያመጣል ይሄንን በሚመለከት ጥሩ ውጤት ያስመዘገቡ ተማሪዎች አሉ በአጠቃላይ ከፍተኛ ውጤት የተገኘው ከተፈጥሮ ሳይንስ ከሰባት መቶ ታውቃላችሁ ተፈጥሮ ሳይንስ ከሰባት መቶ ነው የሚታረመው ማህበራዊ ሳይንስ ከስድስት መቶ ነው የሚታረመው። ከ ያመጣው ከፍተኛ ውጤት ነው ለዚህ ነው ማህበራዊ ሚዲያን ዝም ብላችሁ እኛ ንመኑ አንድ ነገር የምንነግራችሁ በምንም አይነት አኗሻችሁ በምንም አይነት So what we are telling you is exactly what the data is. 666 በማህበራዊ ሳይንስ ደግሞ ከ624 ነው ከፍተኛ ውጤት የተመዘገበው በጾታ ስንመለከት በሶሻል ሳይንስ ከፍተኛውን ውጤት ያመጣው ወንድ ነው 666 ከፍተኛውን ውጤት ያመጣችው ሴት 650 ነው ያመጣችው ሞልዞ ሎርዛን በማህበራዊ ሳይንስ ከስድስት መቶ ነው የታረመው ከዛ ከፍተኛውን ውጤት ያመጣችው ሴት ነች አምስት መቶ ሀያ አራት ወንድ ሁለተኛ ከዛ ቀጥሎ ያመጣው አምስት መቶ አስራ ስድስት ነው በአጠቃላይ ከፍተኛ ውጤት ዋንት በደንብ ዲቫይድ አላረግ ነውም እንጂ ግሬት ዲስቲንክሽን ሌቭል ላይ ያሉ ተማሪዎችን ብንወስድ እና እነሱን ግሬት ዲስቲንክሽን ያገኙትን ከ በላይ ከ 7 መቶ ደግሞ ከ በላይ ያመጡትን ብለን ራፍሊ ስናይ በአጠቃላይ ከፍተኛ ውጤት ማለትም በማህበራዊ ሳይንስ ከ500 በላይ ያስመዘገቡ በአገሪቱ ጠቅላላ አስር ተማሪዎች ናቸው ከ600 በላይ በናቹራል ሳይንስ ያስመዘገቡት ተማሪዎች ደግሞ ናቸው። የትምህርት ሚኒስቴር ጊዜው ሲደርስ እነኝን ግሬት ዲስቲንክሽን ያመጡ ተማሪዎች በተለየ እውቅና የሚሰጥበትን ፕሮግራም ያዘጋጃል አንዱ እንትን ማድረግ የምንፈልገው እሱ ስለሆነ የክልል ነገር ወራችሁን የሚያማችሁ ካላችሁ ከነኚህ ከፍተኛ ውጤት ያመጡ ተማሪዎች ኬት ኬት ናቸው የሚል ጥያቄ ካላችሁ ማህበራዊ ሳይንስ ከአማራ ክልል አንድ ከአዲስ አበባ ስምንት ከሲዳማ አንድ በተፈጥሮ ሳይንስ ከአማራ ክልል ሰባ ሰባ ከስድስት መቶ በላይ ያመጡ ማለት በኦሮሚያ አምስ አንድ በቤኒሻንጉል ጉሙዝ አንድ በደቡብ ብሔር ብሄረሰቦችና ህዝቦች ክልል አስር ጋምቤላ የለም ሀረሪ ሁለት አዲስ አበባ 117 ድሬዳዋ ሁለት ሲዳማ አስር እኒ 263 ሰዎች በእነኚ የተለያዩ ክፍሎች እንትን ያደረጉ ተማሪዎች ናቸው ና አሁን ወደ ሪል ጨዋታውን መጣል ናሪል ጨዋታው ምንድን ነው እንግዲህ ፈተና ማለፍ ማለት በህጋችን በፖሊሲያችን በደንባችን ይሄ በነገራችን ላይ ዛሬ ብርሃኑ መጥቶ ያወጣው ህግ አይደለም ረጅም ጊዜ የሀገራችን ፖሊሲ ሆኖ የቆየው ውጤት በአንድ ትምህርት ዘርፍ ለማለፍ ከ በመቶ በላይ ማምጣት አለ ስለዚህ ማለፊያ እንትናችን ሁሌም 5 ፕላስ ዋን ሶ በዚህ ደረጃ ስንት ተማሪዎች አለፉ የሚለው ከዛ አንግል ነው የሚታይ ና ከአምሳ በላይ የተመዘገበ ውጤት ያመጡ በትምህርት መስክ በተፈጥሮ ሳይንስ ከጠቅላላ ከ339642 ተማሪዎች ውስጥ 22936 ተማሪዎች ብቻ ወይም 68 በመቶ የተፈጥሮ ሳይንስ ተማሪዎች አልፈዋል በማህበራዊ ሳይንስ ተማሪዎች ውስጥ ተማሪዎች ብቻ አልፈዋል ይሄ ደግሞ ከተፈተኑት ውስጥ አንድ ነጥብ ሶስት በመቶ ብቻ ናቸው ያለፉት በማህበራዊ ሳይንስ አንድ ነጥብ በመቶ በድምሩ በአጠቃላይ ከ በመቶ በላይ ያገኙ ተማሪዎች ቁጥር ዘጠኝ ተማሪዎች ወይም 33 በመቶ የሚሆነው ነው እና በሴት እንለየው ካል በሴትና በወንድ ካየን ጠቅላላ ከወሰዱት 93ት ከሚሆኑት ወንዶች ውስጥ አራት ነጥብ ሁለት በመቶ አልፏል ያ ወደ 20343 ተማሪ ነው ሴቶች ደግሞ 411127 አስፈትነን 9566 ሴቶች ብቻ አልፏል ያ ደግሞ 23 ፐርሰንት ነው ዛትስ ዋይ ስታቲስቲካሊ ሲግኒፊካንት የሆነ ዲፍረንስ በወንዶችና በሴቶች መካከል ታይቷል በዚህ እንትን የምንለው ናው በየክልሉ ሄደንበታል በነገራችን ላይ ይሄን ፈተና በሚመለከት ያለውን ውጤት እና ያለውን ዝርዝር ስታቲስቲክስ አንዴ ዴታ ክሊኒንጋችንን ከጨረስን በኋላ ለሪሰርቸሮችም ይሁን ለጋዜጠኞች ለመላው ለማንኛውም ኢትዮጵያዊ ያለምንምንትን በግልጽ ዌብሳይቶቻችን ላይ እናስቀምጣቸዋል ምርምር ሊካሄድበት የሚገባ ጥናት ሊካሄድበት የሚገባ ውይይታችንንም በእውነት ላይ የተመሰረተ እንዲሆን የሚያደረግ ስለሆነ ምንደብቀው የማይታይ ዴታ የለም ሶ ዴታዎች አሁን የምነግራችሁም ሌሎችም በጣም በዝርዝር የሰራ ናቸው ወደፊትም ሌሎች ስታትስ ሲሻኖች ይህን ሮ ዴታ ወስደው ሌላ አስፈላጊ የሆነ አናሊሲስ ማድረግ ከፈለጉ እንዲያደረጉበት ይሄ ዴታ ፐብሊክ ዴታ ነው የሚሆን ሶ በክልል ደረጃ ሃምሳ ፐርሰንት እና ከዛ በላይ ያወጡትን ያመጡትን ስናይ ቅድም እንዳልነው ያንን እንትን ስናሳያችሁ ግራፍ ስናሳያችሁ እንዳልነው ሶስት ሪጅኖች የከተማ ሪጅኖች አዲስ አበባ ሀረሪ እና ድሬዳዋ ወጣ ብለው የሚታዩት እነኛ ሶስቱ ይታዩቸዋል አይደልም 6.7 እነሱን ካወጣችሁ በኋላ ያለው የተቀረው ሞሮርሌስ የተከረከመ ነው ትንሽ ልዩነትም ይኑር አይኑር በአጠቃላይ በጣም ሎ ደረጃ ላይ ያለ ውጤት ነው የሚታየው ሌላ አንድ ይሄ ዴታ እንዲነግረን የፈለግ ነው እንደ ሀገር ትምህርት ቤቶቻችን ምን እንደሚመስሉ ማየት ነው በነገራችን ላይ በዚህ ፈተና ውስጥ የተሳተፉ ሬጉላር ትምህርት ቤቶች የምንላቸው ይሄ በማታም በግልም በምናምን እየወሰዱ እንደ ትምህርት ቤት የሚቆጥራቸው እንትን አለ የእኛ ሲስተም እነሱን ክሊን አርገን አውጥተን ሬጉላር ሙሉ የቀን ትምህርት የሚያስተምሩ ተማሪዎች ትምህርት ቤቶችን ስናይ 2959 ትምህርት ቤቶች ተሳትፈዋል ሬጉላር ትምህርት ቤቶች ከነኚ ውስጥ 1798ቱ ቢያንስ አንድ ተማሪ ያሳልፈዋል ቢያንስ 1161 ግን ምንም ተማሪ አላሳልፉ ዚሮ ናሁ እነኝ ዴታዎች አቬለብል ብናደርገው? አንዱ ደስ እንዲለው አንዱ እንዲከፈው አይደለም ገመናችንን በደም እንድናውቀው የቱ ጋ ነው ያለው ችግራችን እናስተካከል ቃልን የት ጋነው መሄድ ያለብን እንዴት ነው እናስተካክለው የሚለውን ስለሚነግረን ነው እንደዚህ ዝርዝር የሆነ ዴታና አናሊሲስ የሰራ ነው ይሄ ማለት 39 ጠ 2 ትምህርት ቤቶች ምንም ተማሪ አላሳልፉ ኢንፋክት ትምህርት ቤቶቹን ቅድም እንዳልኩት በሬጉላር ተማሪዎች ብቻ ሳይሆን ሌሎችንም ጨምረን ካደረግን የጠቅላላ የትምህርት ቤቶች ብዛት እኛ ዴታ ላይ ወደ 540 ነው የሚመጡት ከዛ ውስጥ 56 ፐርሰንቱ ምንም ተማሪ አላሳልፍም ግን ቅድም እንዳልኩት አንዳንዶቹ ጋር ሶስት ተማሪም አራት ተማሪም ያለባቸው ዝም ብሎ የእንትኖች ስለሆኑ ሪሊ ፕሮፐር የሆነ እንትናችን እንድናውቅ ይሄኛው ስታቲስቲክስ ይሻላል ከሚል ከዛ አንድ በመጨረሻ ያደረግ ነው የቶፕ 20 ትምህርት ቤቶች በማሳለፍ 50 በመቶ በላይ በማሳለፍ ዘቶፕ 20 ትምህርት ቤቶች ምን ይመስላሉ ከት ምን አይነት ትምህርት ቤቶች ናቸው የሚለውን ለማየት ሞክረናል እነኛ ይሄ እዚህ ጋር የምታዩት ሊስት ነው ሰባት ትምህርት ቤቶች ሰባት ትምህርት ቤቶች ያስፈተኗቸውን ተማሪዎች በሙሉ አሳልፈዋል መቶ ፐርሰንት ማለት ሀምሳ በላይ አምጥተዋል እነኚህ ደግሞ ከሁሉም ዚያ ሮል ኦቨር የደሴ ስፔሻል ቦርዲንግ ስኩል የኦዳ ኦሮሚያ ስፔሻል ቦርዲንግ ስኩል የኮተቤ ሚኒሊክ የስፔሻል ትምህርት ቤት ባህር ዳር ዩኒቨርሲቲ ጋር አታች የሆነው የስቴም ሃይ ስኩል ወላይታ ሊቃ የጎንደር ዩኒቨርሲቲ ኮሚኒቲ ትምህርት ቤት እና ከግን አንድ ትምህርት ቤት 41 ተማሪ ብቻ ያስፈተነ ለባዊ የሚባለው ትምህርት ቤት ነው። ነኚ 100 ተማሪዎቻቸውን አሳልፏል ከዛ ያለ ዮርዳን ስትወርዱ የምታዩት ሁሉም አይነት ትምህርት ቤቶች ናቸው ጎልቶ የወጡ ጥሩ የሚባሉት ትምህርት ቤቶች የካቶሊክ ትምህርት ቤቶች ቦዝ ቅዱስ ዮሴፍ ና ካቴድራል በከፍተኛ ንትን አሳልፈዋል አንድ ሁለት ሶስት የግል ትምህርት ቤቶችም እንትን አድርገዋል ግን በፕሮብለሙ ዝ የግል ትምህርት ቤቶቹ የተፈተኑትም ተማሪዎች ቁጥር ትንሽ ስለሆነ ነው ከነኝ ውስጥ የሚጠራው ብሩህ ተስፋ የሚባል ትምህርት ቤት ያሳልፈው ያስተማረው ያስፈተነው ሰላሳ ነው ዋን ፕላኔት ይልቅ ሞር ያስፈተነው ከነኝ ከሀያዎቹ ውስጥ ያለው ኢትዮ የሚባለው ቦሌ ያለው ትምህርት ቤት ነው በጣዘር ዛንዳት ሚክስድ ነው የመንግስት ትምህርት ቤቶች በተለይ ስፔሻላይዝድ ሆነው በመንግስት የተሰሩ ትምህርት ቤቶች እና በየክልሉ ያሉ ትምህርት ቤቶች ሀፍ ፐርፎርምድ ማች ቤተር ሁለተኛ ደግሞ እነህ በቸርች ምናምን ጋር አፊሊትድ የሆኑት ቸርች ሳይሆን ዳይሬክትሊ ሪሊጂየስ ስኩል ሳይሆኑ ግን እንደ ሴንት ጆሴፍ እንደ ካቴድራል ያሉ ነን ፕሮፊት ትምህርት ቤቶች ዘ እንትን አምጥቷል አይ ቲንክ ያህል ይሄ ዴታ በቂ ነው ኤኒዋን ከዛ በላይ ዝርዝር የሚፈልግ ቅድም እንዳልኩት በትምህርት ትምርት ምዘናና በፈተናዎች ኤጀንሲ በኩል ፖስት ይሆናሉ ክሊን መደረግ ያለባቸው ዴታዎች ክሊን አድርገን ሶዛት ምንም እንትን እንዳይኖር ኤኒበዲ ማንም ሰው የሚነግራችሁን አይደለም መከታ ሄዳችሁ ማየት የምትችሉበትን አክሰስ እንሰጣችኋለን በዛ ላይ ተመስርተን ትናረጋለን ናው ለማጠቃለል ሁለት ነገሮች ላይ ሁለት ሶስት ፖይንቶች ላይ ትንሽ ልናገር አንደኛው የዚህ የፈተና ውጤት እንድምታው ነው የሚለው ና ሁሉ ግዜ እንደ ነገሮች የተወሰነ ጨለማ ነገር ያላቸው ቢመስልም ትልቅ እድልም ነው ይዘው የሚመጡት ይሄ ፈተና ያደረገው ምንድነው ማንነታችንን በግላጭ የትምህርት ስርዓታችን ያለበትን በግላጭ ልንደብቀው በማንችለው መልኩ ቦሬና ባሉዋልታ ሳይሆን በዴታ ላይ ተመስርቶ እንድናገኝ ሆነናል ዘን ወዴት መሄድ ፈልጋለን የሚለውን በጋራ ከወሰን በኋላ ከምን ላይ ተነስተን እንደምንሄድ ከአሁን በኋላ ደግሞ የምናረጋቸውን ፕሮግሬሶች የምናረጋቸውን መሻሻሎች በትክክል መለካተ ይሄ በውሸት ዝም ብሎ የቀጣፊ ወሬ እያወሩ የሚደረግ ሳይሆን በትክክል በልኬት የምንሄድበትን እድል ሰጥቶናል ፈተናዎች ከስርቆት ከመኮራረጅ ነፃ መሆናቸው ጥቅሙ ትምህርት ላይ ብቻ አይደለም በአጠቃላይ እንደ ማህበረሰብ ከገባንበትም የሞራል ክስረት በተወሰነ ደረጃ ቀስ እያለ ይዞ የሚወጣ ነው ብለን እናምናለን። ኢምፕሊኬሽኑ በጣም በጣም ሰፊ ነው ሁሉ ጊዜ እንዲህ አይነት ነገር ሲወራ የመጀመሪያ ማን ነው ተጠያቂው ለዚህ ዲዛስትር እዚህ ቦታ ላይ ለደረስንበት የትምህርት ስርዓታችን እዚህ ደረጃ ላይ ለደረሰበት ተጠያቂው ማን ነው ን ቱ ቢ ኦነስት እውነተኛ ተጠያቂው በመጀመሪያ መጀመሪያ የወደቁት ተማሪዎቻችን ብቻ አይደሉም ነው እንደ ሀገር ነው ሀላፊነቱም የጋራና የሁላችን ነ። ተማሪዎች በሚገባቸው ዲሲፕሊን ትምህርትን ከቁም ነገር ወስደው ትምህርታቸውን በደም መከታተል አለመቻላቸው በተወሰነ ደረጃ ተጠያቂ ያደርጋቸዋል። ከዛ ነፃ አይደሉም። መምህሩ ርዕሰ መምህሩ ለዚህ ተጠያቂ ነው እነሱ ያስተማሯቸው እነሱ እንደ ህብረተሰብ ሀላፊነት ሰተናቸው ሲመሯቸው የነበሩ ተማሪዎቻችን ናቸው እዚህ እንትን ላይ የደረሱት መንግስት በረም ተጠያቂ ነው የትምህርት ስርዓታችን እዚህ ቦታ እስኪደርስ የዚህ መንግስት የዛ መንግስት እንደዛ ነብለ መንግስት እንደ መንግስት ያለበትን ሀላፊነት በምንም አይነት ተወጥቷል ማለት አንችልም ትምህርት ከካድሬ ከፖለቲካ ከምናምን ጋር ተያይዞ እዚህ ደረጃ እስኪደርስ መጠበቁ በመንግስት ደረጃ ሁላችንም መንግስት ላይ ያለን ሰዎች ሀላፊነት የምንወስድ ነን በፌዴራል ደረጃ ብቻ ሳይሆን በክልል ደረጃ ያሉ በክልል ደረጃ የትምህርት ስርዓቱንም ሲመሩ የነበሩትን በሙሉ ይህን የምነግራችሁ የኔን አሴስመንት አደለም ኦር የኔን አሴስመንት ብቻ አደለም ከክልል ትምህርት ቤቶች ጋር ቁጭ ብለን ዛሬ የዋልንበትም እና ትልቁ ነገር ደግሞ እሱ ነው ሁላችንም በጋራ ኃላፊነታችንን ለመቀበል መቻላችን ነው ወላጆች በዚህ አንጠየቅም የለንበትም ሊሉ አይችልም የልጆቻችን ዲሲፕሊን የሚጀምረው ወላጆች ነው ወላጆች ልጆቻችንን ልጆቻቸውን በዲሲፕሊን መያዝ ካልቻሉ የትምህርትን ጥቅም ኤንድ ሀቀኝነት በትክክል ትምህርትን መማር ምን ማለት እንደሆነ ካላሳዟቸው ዜን እያደር እያደር እየተበላሸ የሚሄድ ሲስተም ነው የሚኖርን ትምህርት ቤቶች ሁላችን የምናውቀው የተማሪዎች ዲሲፕሊን አሁን ኮምፕሊት ሻ የለም ተማሪ አስተማሪን የሚፈራበት ዘመን ድሮ ቀረ የስብስቴ ጊዜ ነው የሚባል እንደዛ አይነት ዲሲፕሊን በሌለበት እውነተኛና ትክክለኛ የትምህርት ስርዓት ሄድ አይችልም ዜርፎር የትምህርት ቤቶቻችን የመንግስትም የግልም በነገራችን ላይ አንድ ዚ የተለመደ ነገር ቶሎ ብሎ ማላከክ ነው እዛ ነው እንጂ አየ ነው አሁን ምንም ቆንጆ የሚባል የሌለበት የትምህርት ስርዓት አንዱ ከአንዱ ትንሽ ይሻል ይሆናል አፍንጫው ትንሽ ይሻል ይሆናል ወር ምን ይሆነ በት የተከረከመ ነው ሁላችንም አንድ ላይ ነን ያለው የግል ትምህርት ቤቶች እውነተኛ ትምህርት ትክክለኛ ትምህርት ትክክለኛ ዲሲፕሊን ያለው ትምህርት ለልጆቻችን ይሰጣል ወይ የመንግስት ትምህርት ቤቶች ሴን ይሰጣል ወይ ሁሉም ጋ ነው ፌሊየር ያለው ዘርፎር ሁላችንም ሐላፊነቱን መውሰድ አለበት ባላህብቶቻችን በተወሰነ ደረጃ ሀላፊነቱን መውሰድ አለባቸው በዚያ አገር ላይ ሆነው ንብረት እስካፈሩ ድረስ የዚህ ሀገር የሚሆነው ነገር ሁሉ ይመለከታቸዋል ሀብት በአቋራጭ የሚገኝበት ሀገር ሲሆን ዜን ለምንድን ነው ትምህርት ሲሪየስ የሚማረው ሁሉም በአቋራጭ አንን ሊያገኝ የሚችልበት ሁኔታ ነው የሚፈጥሩ ዜርፎር ስ ኮሌክቲቭ ፌል በጋራ ነው እንደ ሀገር ፌል ያደረግ ነው የምንውጣበት ካልን ደግሞ በጋራ ነው እንደ ሀገር የምንወጣበት ይሄ ቅድም የዘረዘርኳቸው ኃይሎች በሙሉ በሙሉ ተሳትፈው በጋራ የምንሄድበት ከፊታችን ያለው መንገድ ብቻ ነው ከዚህ ችግር የሚያወጣ እስከዛ ይሄን በሚመለከት በትምህርት ሴክተሩ ዛሬ ባደረግነው ውይይት ከክልል አመራሩ ጋር በፌዴራል መንግስት ደረጃም ካለው አመራር ጋር ባደረግነው ውይይት ይሄንን ነገር ስቴዲ በሆነ መንገድ ማሻሻል እንዳለብን እንደተጠበቀ ሆኖ በአስቸኳይ ግን መቀየር ያለባቸው ብዙ ነገሮች ስላሉ አጠቃላይ አገራዊ ስትራቴጂ ነድፈን አጠቃላይ አገራዊ የሆነ የትምህርት ስርዓቱን የማሻሻል እንቅስቃሴ እንጀምራለን በዚህ ዓመት ብለን ነው የተነሳ ነው እሱን ዝርዝርንትን ስትራቴጂው ወጥቶ ካለቀ በኋላ እናቀርብላቸዋል በመጨረሻ ለጊዜው አንድ የመጨረሻ ታዲያ ምን ሊሆኑ ነው ከዚህ ከ ሺህ ተማሪዎች ውጭ ያሉት የሚል ጥያቄ ና ኦልዌስ እንደ ነገር ሲደረግ ባላንስ የሚደረጉ ነገሮች አሉ። የመጀመሪያው ለምሳሌ ተማሪ ሞር ተማሪ እንዲገባ ለማድረግ ብለን ግሬድ እንቀንስ ብንል ተመልሰን እዛው ማጥ ውስጥ ነው ምንገበው። ስለዚህ በእርግጠኛነት ምን ነግራችሁ? ከ50% በታች ያመጣ አንድም ተማሪ በሚቀጥለው አመት ባለው እንትን ፍሬሽማን ሆኖ አይገባ። ስለዚህ የሚቀጥለው አመት ፍሬሽማን ሺህ ነው። ያ ማለት በተለይ በዚህ አመት ይሄ ፈተና ሲሰጥ ለመጀመሪያ ጊዜው በመሆኑና አዲስም በመሆኑ እንደው የተወሰኑ ችግሮች ቢኖሩ ድንገት ድንገት እነሱንም እንትን ለማድረግ በሚል አንድ አዲስ መላ ይዘር መተናል ያ መላ ምንድነው አንደኛ ዩኒቨርሲቲዎች የሚቀበሉበት የመቀበል አቅማቸው አለ ምናውቀው ራፍሊ ሶ ለምን 29900 ተማሪዎች ፍሬሽማን የዩኒቨርሲቲ ተማሪዎች ሆነው ገብተው ከዛ በታች ያሉት እስከ ዩኒቨርሲቲው መቀበል ደረጃ ያሉት ለአንድ አመት ለዚህ ዓመት ብቻ ቢኮዝ of እንትን ሬሜዲያል የትምህርት ስርዓት ውስጥ አንከታቸውም። ሬሜዲያል የትምህርት ስርዓት ምንለው ነው ምንድነው የዩኒቨርሲቲ ተማሪዎች አይደሉም ቢኮዝ ማለፊያ ውጤት አላገኙ ግን ቁጭ ብለን ይሄ የደቅ የተዳከሙባቸውን ትምህርቶች ኢንቴንሲቭ የሆነ ትምህርት በየዩኒቨርሲቲ ውስጥ እንዲያገኙ አድርገን አመቱ ሲያልቅ ፈተናቸውን ሰተን ያለፉትን በዛው ዩኒቨርሲቲ እንዲገቡ ማድረግ ዜን ያንን ያለውን ጫና ሲግኒፊካንትሊ ቀንሰዋል። ግን በትምህርት ስርዓቱ በአንድ አጋጣሚ ወር በሌላ በተለየ ምክንያት እንትን ብለው ግን የትምህርት ካፓሲቲው ያላቸው ተማሪዎች ካሉ እነሱን እንዳናጣና አንድ አመት በኋላም ዘግተውም ቢሆን የዩኒቨርሲቲ ስርዓቱን እንዲቀበሉ ማድረግ ይሻላል በሚል ይሄንን ቀይሰን በዚህ መሰረት ነው ተግባራዊ የምናደርገው የተቀሩት በነገራችን ላይ ስምንት መቶ ምናምኑ ሺው የት ይሄዳሉ ምናምን የተባለው እንደምታውቁት ድሮም ይሄ የተማሪው ቁጥር የአስራ ሁለተኛ ክፍል ተፈታኝ ቁጥር በጣም ከፍ ያለበት ምክንያት ወደ አዲሱ ሲስተም ስለተገባ ነው ከዚህ ከአስረኛ ፕላስ ሁለት ከሚለው ሲስተም ሁሉንም እስከ 1 ሁለተኛ ድረስ የማስተማሩ ሲስተሙ ስንገባ ነው የተማሪው እንትን ያደረገው እና በፊት የነበረው ስረኛ ክፍል በኋላ የሚወጡት ወደ ቲቪቲ ይሄዳሉ ነው በብዙ መቶ ሺህ የሚቆጠሩት ይገባሉ ተብሎ የሚጠበቀው እዛ ነው አሁንም ከ12ኛ ክፍል የጨረሱት የማለፊያ ዩኒቨርሲቲ የመግቢያ እንትን ያላመጡት ወደ ቲቪቶች እንዲገቡ በማስ ገብተው እዛ ላይ ያለውን ስኪል እንትን እንዲያደርጉ የለም እኛ በዩኒቨርሲቲ ማቴሪያል ለኝ ዘንድሮ ነው እንጂ ያልተሳካልኝ ካለ ዜን በሚቀጥለው አመት እንደ ግል ተፈታኝ ተፈትነው ዩኒቨርሲቲ መግባት የሚችሉበትን እድል ይመቻችላቸዋል ማለት ነው በጣም ሊያስደነግጥ የሚችል ውጤት እንደሆነ እናውቃለን እውነት ለመናገር እኛም መጀመሪያም ስናየው እስከሚገባኝ ድረስ ብዙ ቤተሰቦችም የዘንድሮ ውጤት ከበፊቱ በጣም የተዳከመ እንደሆን ገምተዋል ብዙ ቤተሰቦች ይህን የፈተና አሰጣጥ ስናይ ስንጀምር ልጆቻቸው ሊወድቁ እንኳን እንደሚችሉ እያወቁ የለም በንጽህና ቢያልፉ ይሻለናል ብለው ይህንን የፈተና አካሄድ ደግፈዋል ይህን ውጤት ሲያዩ በአጠቃላይ በአገር ደረጃ ይሄ አገር ከነበረበት የትምህርት ስርዓት ወደ ተሻለና ልጆቹን ወደሚያበቃ ነገ በዚህ ፈጦ በመጣብን የዓለም ውድድር ስርዓት ውስጥ ተወዳድረው ማለፍ የሚችሉ ልጆች የምናፈራበት ስርዓት መፍጠር ግዴታችን እንደሆነ ያውቃሉ ብለን እናምናለን በዚህ ምክንያት ነው ይሄ ተስፋ የሚያስቆርጥ አይደለም ይሄ የማንቅያ ዶል ተኝተን ነበር ተጋግረን ነበር አሁን ነቅተናል ከነቃንና በጋራ ብረን ከሰራን ይሄንን በጥቂት ዓመታት ውስጥ መቀየር እንችላለን ብዬ አምናሉ ላለፋችሁት እንኳን ደስ ያላችሁ ይህንን ውጤት ለማምጣት ላልተሳካላችሁ በምንም አይነት ተስፋ የምትቆርጡበት አይደለም ከአሁን በኋላ ማወቅ ያለባችሁ ግን ሳይሰሩ ሳይደክሙ ሳያጠኑ ሳያነቡ እውቀት የለም ትምህርት የለም ያንን ይዛችሁ እስከሄዳችሁ ድረስ ለሚቀጥለውም ማመት እድላላችሁ አመሰግናለሁ